እንዴት አላችሁ የኢትዮ ኢንፎ ሚዲያ ተከታታዮች? በያላችሁበት ሰላምታችን ይድረሳችሁ። የዛሬውን አበይት ዜና ይዘነላችሁ ቀርበናል። እንደሚከተለው ይደመጣል። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አካባቢዎች በተከሰከሰ ግጭት በሰው ህይወትና ንብረት ላይ ጉዳት ደረሰ። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ አካባቢ የተከሰከሰው ግጭት አሁንም ተባብሶ ቀጥሏል። ግጭቱ ከተላንት ከ9 ሰዓት ተኩል ጀምሮ በአጣዬ በማጀቴና በካራ ቆሬ አካባቢዎች መባባሱን ተሰምቷል። ለጉዳዩ የተጠየቁት የአጣዬ ከተማ ከንቲባ አቶ ጌታቸው በቀለ ግጭቱ በአካባቢው ነዋሪና በታጠቁ ኃይሎች መካከል መፈጠሩን ተናግረዋል። ምክንያቱ በውል እንደማያውቁ የገለጹት አቶ ጌታቸው የታጠቀው ኃይል ከተላንት ቅዳሜ ጀምሮ በፈጸመው ጥቃት 9 ሰዎች መገደላቸውንና በርካቶች መቁሰላቸውንም ገልጸዋል። ግጭቱ አሁንም ተባብሶ ቀጥሏል ያሉት ከንቲባው ቤት ለቤት ዘረፋ መጀመሩንና 3 ሰዎች ታፍነው መወሰዳቸውንም ተናግረዋል። በአካባቢው የነበረው የክልሉ ልዩ ኃይል ጥቃቱ ካቅሙ በላይ በመሆኑ መከላከያ ኃይል መግባቱንም ከንቲባው አያይዘው ተናግረዋል። የኤፍራታና ግድም ወረዳ ዋና አስተዳዳሪ አቶ ደምሰው መሸሻ በበኩላቸው ተደራጅቶ ዘመናዊና የቡድን መሳሪያዎችን የታጠቀው ቡድን በከፈተው ጦርነት ብዙዎች ተገድለዋል ብለዋል። በአካባቢው ያሉ የእምነት ተቋማት ጭምር ጥቃት እንደደረሰባቸው አስተዳዳሪው ገልጸዋል። ዋና አስተዳዳሪው አክለውም ወደ አካባቢው የገባው የመከላከያ ኃይል ሁኔታውን ማረጋጋት እንዳልቻለ ተገልጿል። አጣዬ ካራቆሬ ማጀቴና አካባቢው መጠነኛ መረጋጋት ቢኖርም ጉዳዩ ግን አሁንም አሳሳቢ መሆኑን ነዋሪዎቹ ተናገሩ። በሰሜን ሸዋ ዞን አጣዬ ካራቆሬ ማጀቴና ሌሎች አካባቢዎች በተደራጁ በተባሉ ቡድኖች እየተፈጸመ ያለው ጥቃት ይቀንስም ነዋሪዎቹ አሁንም ለደህንነታቸው ስጋት ላይ መሆናቸውን ተናግረዋል። በአካባቢው ከተላንት ከቀኑ 9 ሰዓት ተኩል ጀምሮ በንጹሃን ላይ በተከፈተ ተኩስ የሰዎች ህይወት ማለፉን የአካባቢው ነዋሪዎች የጸጥታ አካላት ተናግረዋል። የተደራጀው ቡድን ቤተ እምነቶችንና የግለሰቦችን መኖሪያ ቤቶች ማቃጠሉንም ነው ነዋሪዎች የተናገሩት። ዛሬ ከሰዓት በኋላ ግን ተኩሱ እና ግድያው መቀነሱንና የሄውነውም የጸጥታ ኃይሎች አካባቢውን መቆጣጠር በመቻላቸው ሊሆን እንደሚችል ተነግሯል። የአማራ ክልል የሰላምና ደህንነት ግንባታ ቢሮ ምክትል ኃላፊ ኮሎኔል አለበል አማረ እንደተናገሩት ወደ አጣዬ ካራቆሬና ማጀቴ መከላከያ ገብቷል። ሁኔታውም እየተረጋጋ ነው። ተጨማሪ ጸጥታ አስከባሪ ኃይልም እየገባ ነው ብሏል። የጸጥታ ችግሩ ሙሉ በሙሉ ባይቀረፍም ከትላንቱና ከዛሬ ረፋድ የተሻለ መሆኑን የተናገሩት ኮሎኔሉ ተደራጅቶ ህዝቡን ሰላም እያሳጣ ያለውን ቡድን ሙሉ በሙሉ ለመቆጣጠር የተቀናጀ ስራ እንደሚከናወንም ነው ያረጋገጡ። ተዘጉ መንገዶችንም እስከ ምሽት ድረስ ለመክፈት በህዝብ ላይ የደረሰ ያለውንም መጉላላት እንዲቀርብ ያደርጋል ብለዋል። ጉዳዩ የደረሰባቸው ሰዎች ላኩ እንደሚደረግ ኮሎኔሉ ተናግሯል። የሟቾችንና የአካል ጉዳት የደረሰባቸውን ትክክለኛ ቁጥር መረጃ እንዳገኙ ይፋ እንደሚያደርጉም ነው ምክትል ቢሮ ኃላፊው የተናገሩት። በቀጣይ የህዝብ ሰላም እንደ አሁኑ አደጋ ላይ እንዳይወድቅ የተለየ የጸጥታ ስምሪት እንደሚኖር አረጋግጠዋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።